Swiss government excellent in a scholarship le ውጭ ሀገር ተማሪዎችና አርቲስቶች ኦፕን ማድረጉን ገልጿል ማለት ነው ለ 2023-24 academic year የስዊዘርላንድ scholarship offer አድርጓል ይህም ተልሚደገፈው በስዊስ ጋቨርንመንት ሲሆን የፌደራል ኮሚሽን ና ፎር ስካላርሺፕ ፎሬን ስቱደንት የሚባል ስለተሰጣል ማለት ነው ይሄ የስዊስ ስካላርሺፕ በስዊስ ፐብሊክ ዩኒቨርሲቲዎች ና ፌደራል ኢንስቲትዩት ኦፍ ቴክኖሎጂ እንዲሁም ዩኒቨርሲቲ ኦፍ አፕላይድ ሳይንስ ኤንድ ስኩል ኦፍ ሚውዚክ ኤንድ አርት ላይ የሚሰጥ ተገጽዋል ማለት ነው በሙዚቃና በአርት ላይ ስኮላርሺፕ መማር የምትችሉ በሙሉና በአርቱና አርቲስት ነክ ጉዳዮች ላይ ያላችሁ በሙሉ ብታመለክቱ እንዲሁም ዲዛይኒንግ ስኩልም ስላለው በዲዛይን ላይ ያላችሁ ብታመለክቱ የ23 ተማሪዎችን ስኮላርሺፕ ሃይሊ ሞቲቬትድ የሆነ ኮምፒቲቲቭ የሆነ ያንግ ሪሰርቸርን ስለሚፈልግ ተቀባይነታችሁ ከፍተኛ ነው የሚለው ተማለት ነው የስዊዘርላንድ መንግስት ስኮላርሺፕ አላማው የፕሮሞትድ ማድረግ ነው ኢንተርናሽናል የሆነ ኤክስቼንጆችን ሪሰርቾችና ኮፐሬቲቭ የሆነ ግንኙነቶችን በስዊዘርላንድና ኦቨር 180 ካንትሪዎች ላይ ከሚቀበላቸው ማለት ነው ከሚቀበላቸው ሀገሮች መካከል ኢትዮጵያ አንዷ ነች በነገራችን ላይ ስለዚህ ከነዛ ከ180 ሀገር ከተውጣጡ ሰዎች ላይ ኮፐሬቲቭ የሆነ ሪሰርች መስራት ፕላስ ደግሞ ኤክስቼንጅ ካልቸራሉን ያሉትን ኤቲክሶቹን ሌሎችንም ነገሮች ኤክስቼንጅ ማድረግ ነው የሚፈልገው ማለት ነው ይህ ፉሊ ሆነ ስኮላርሺፕ ፕሮግራም በኢንተርናሽናል ተማሪዎች እንደመውጣቱ መጠን ፉል ታይም ነው እንትን የሚለው ስለዚህ ፉል ታይም በሪሰርች የተደገፈ ስኮላርሺፕ መሆኑን ልብ ልትሉት ይገባል ስለዚህ ያው ጆብ ማለት ስራ እየሰራን ማራለን ወይም ፓርት ታይም ስቱደንቶችን ብዙ ጊዜ አያበረታታም ስለዚህ ያው ፉል ታይም መሆኑን አውቃችሁ ታመለክቱ ዘንድ ስንጋብዛችሁ ምንድነው ይሄንን ስኮላርሺፕ ስታገኙ የሚያሟላላችሁ ብለን ስንመለከት የሪሰርች ሆነ ስኮላርሺፕ ነው ሪሰርቻችሁን ስትሰሩ 1920 የስዊስ ፍራንክ ፐርመንዝ ይሰጣችኋል ለሪሰርች ተብሎ ማለት ነው ፒኤችዲ ስኮላርሺፕ አመልካቾች ደግሞ 1920 ስዊስ ፍራንክ ፐርመንዝ ይሰጣል የአርት ስኩል ስኮላርሺፕ አዋርድ ደግሞ ከሆናችሁ 1920 ለእናንተ እንዲሁ የስዊስ ፍራንክ ይሰጣል ፖስት ዶክተራል ከሆናችሁ ግን 3500 የስዊስ ፍራንክ ፖኬት ማኒ ይሰጣችኋል ማለት ነው በተጨማሪም ሃውስ አላዋንስ ያሟላላችኋል የቲዩቴሽን ፊና የማስተር ፊ ኦር ደግሞ የአርቲስቶች አርቲስቲክ ለሆናችሁ የማስተርስ ፊ ሙሉ ለሙሉ ከበር ያደርግላችኋል እስከ 600 የስዊስ ፍራንክ የሚደርስ አጠቃላይ ፔመንቱን አጠቃሎ ይከፍልላችኋል ማለት ነው የሄልዝ ኢንሹራንስ ሙሉ ፔመንት የሚከፍል የትራቭል ኤክስፔንስ የፊልድ ወርክ አሁን ላይክ ሪሰርች ሲሰሩ በተለይ ፒኤችዲ አመልካቾች ከስዊዘርላንድ ሀገር ይወጡ ሊሆን ይችላል ወይ ደግሞ ካላችሁበት ከተማ ወጣ ብሎ ሊሆን ይችላል ስለዚህ ፊልድ ወርክ ላይ የምትሰሩትን ፉል የሆነ የትራቭልም የሌሎችም የፖኬት መኒም እስከ 6 ወር ድረስ ከበር ያደርግላችኋል ማለት ነው እናንተ ስታመለክቱ ዲዩሬሽኑ ምን ያህል ነው የሚለው ስንመለከት ደግሞ የሪሰርች ፌሎሺፕ ፕሮግራም አመልካቾች 12 ወር ነው ማለት ነው ይሄም ነን ነው ከሴፕቴምበር እስከ ኦገስት ነው የሚፈጀው 9 ወራትንም አንዳንድ ጊዜ ይፈጃል ይላል የስዊዘርላንድ ፒኤችዲ ስኮላርሺፕ አመልካቾች ደግሞ 12 መንዝ ነው ይሄም ወይም ደግሞ 36 መንዞችንም ሊፈጅ ይችላል ማለት ነው ከ12 ወር እስከ 36 መንዝ ነው የፒኤችዲ አመልካቾች ስዊዘርላንድ ፖስት ዶክተራል አመልካች ከሆናችሁ ደግሞ አንዳንድ ጊዜ ኤክስቴንድ ሊያደርግ ይችላል ይሄ ነው ተብሎ ሊገደብ አይችልም 6 ወራትንም 9 ወራንም እንደምታቀርቡት የሪሰርች አይነት ይወሰናል ይላል የስዊዘርላንድ አርት ስኮላርሺፕ ደግሞ 21 መንዝ የሚፈጅ መሆኑንም ገልጿል ማለት ነው ስለዚህ የስዊስ ጋቨርንመንት ኤክሰለንት ስኮላርሺፕ ሆስት ዩኒቨርሲቲዎችም ተቀምጠውለታል ማለት ነው 14 የሚደርሱ የፖስት ግራጁዌት ስኮላርሺፕ ላይ በሪሰርች ፌሎሺፕ ፒኤችዲ ፖስት ዶክተራል ፕሮግራም 14
የሚደርሱ ሆስቲንግ ፎር ሲቲዎች እንዲሁም ደግሞ ፖስት ስኮላርሺፕ ላይ ደግሞ ሌሎች 9 ዩኒቨርሲቲዎች ለአርት ተማሪዎች ደግሞ 8 ዩኒቨርሲቲዎች ተዘጋጅተዋል ማለት ነው። እናንተ አይታችሁ ቦታውን አመጣጣችሁ የምትፈልጉትን ትመርጣላችሁ ማለት ነው። ፕላስ ደግሞ እያንዳንዱ ዩኒቨርሲቲ የራሱ የሆነ ሪኳየርመንት አለው። ነገር ግን እንደ አጠቃላይ የስዊስ ኮንፌዴሬሽን ኤክሰለንስ ስኮላርሺፕ ኤሊጂቢሊቲው ምንድነው ብለን ስንመለከት የቋንቋ ስኪልን ይጠይቃል ማለት ነው። የመጀመሪያው ማለት ነው የቋንቋ ስኪላችሁ የዳበረ፣ የስዊዘርላንድ ዜግነት የሌለው እና ነዋሪ ያልሆነ፣ በተጨማሪ ደግሞ ከእንትን ካለ በኋላ ከጨረሳችሁ በኋላ ትምህርቱን ከስዊዘርላንድ ሀገር መውጣት ፈቃደኛ የሆናችሁ የሚሉት በዋነኛነት የተጠቀሱ ሲሆን ሌሎች ደግሞ ከእድሜ ጋር ተያይዞ የተጠቀሰው ከዲሴምበር 31 1987 እንደ አውሮፓን አቆጣጠር በኋላ የተወለዳችሁ፣ ሁለተኛ ደግሞ ባችለር ዲግሪና ኢኩቫለንት አቺቭ ያደረጋችሁ፣ ባችለር ዲግሪያችሁ ያው ጁላይ 31 2023 ላይ ማለት የሚቀጥለው አመት ተመራቂ የሆናችሁ የምታመለክቱ ከሆነ ጁላይ 31 2023 ላይ የዲግሪ ሰርቲፊኬታችሁ እጃችሁ መግባት እንዳለበት ማመን አለባችሁ። እነዚህ በዋነኛነት የተጠቀሱ አፕሊኬሽኖች ኤሊጂብል ክራይቴሪያ ሲሆን እያንዳንዱ ዩኒቨርሲቲ የራሱ የሆነ እያንዳንዱ ፕሮግራም የራሱ የሆነ ኤሊጂብል ክራይቴሪያ አለው ማለት ነው። አመልካቾች ስታመለክቱ ሁሉንም ፋይላችሁን በፒዲኤፍ ፎርማት ቀይራችሁ ማምጣት እንደሚገባችሁ፣ ሌሎች ደግሞ የሚጠይቁ ዶክመንቶችንም አንድ ላይ አድርጋችሁ ሰብሚት ማድረግ እንዳለባችሁ ገልጿል። ለበለጠ መረጃ ኦፊሻል ዌብሳይቱ ትጎበኙ ዘንድ እየጋበዝን ከሴፕቴምበር 30 2022 በፊት ታመለክቱ ዘንድ ጥቆማችንን መግለጽ እንወዳለን። ሰላም።